ሰላም ሰላምቶች እንዴት ናችሁልኝ? እኔ ዲዛይነር ዮሐንስ ነኝ። ዛሬ በአዲስ ቪዲዮ ተመልሻለሁ። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ። ወደ ዛሬ ፕሮግራም አትዝናት። ዛሬ ምን ይዛላውን ስሙ በባለፈው ሜጀርመንት ናይት እንዴት አወሳሰድ ናይት ነበር። አሁን ደግሞ ሜጀርመንት ከወሰድ ነው በኋላ እንዴት አድርገን ነው ወደ ለፓተርን ዝግጁ የምናደርገው ሜጀርመንቱን የሚለው እናያለን ማለት ነው። ይዛለውንስ ማለት ፍሪ ሙቭመንት መጨመር ወይ ደግሞ ክሎዝ ዲግሪ የሚባል ነገር አለ። ክሎዝ ዲግሪን በመጠቀም ከሰውየው ሰውነት ምን ያህል ደረጃ መራቅ አለበት የሚለውን ነገር የምናይበት ማለት ነው። ክሎዝ ዲግሪ ስላችሁ እንግዲህ በዓለም የሚታወቀው በአምስት ክሎዝ ዲግሪዎች አሉ። ከዜሮ ዲግሪ እስከ አራተኛ ዲግሪ ወይ ደግሞ ፎርዝ ዲግሪ እስከሚባሉ ድረስ ዜሮ ዲግሪ፣ ፈርስት ዲግሪ፣ ሰከንድ ዲግሪ፣ ሰርድ ዲግሪ፣ ፎርዝ ዲግሪ ማለት ነው። ዜሮ ዲግሪ ላይ ምን ናቸው ምንድን ናቸው? ከሰውነት ቀጥሎ ወይ ደግሞ ከሰው ከቆዳችን ቀጥሎ ልንለብሳቸው የምንችሉት ልብሶች ናቸው። ለምሳሌ ሴቶች ማሄያ ምናምን እንደሚያደርጉት ጀስት ፓንት አለ፣ ቦዲ ሼፐር አለ፣ ወንዶች ፓካውት ምናምን ነገር ልክ እንደሚያደርጉት እነዚህ አሁን ከሰውነታችን ቀጥሎ ቀጥታ ሰውነታችን ከቆዳችን ቀጥሎ ቀጥታ የምንለብሳቸው ልብሶች ናቸው ማለት ነው። ወይም ቀጥታ ከቆዳችን ጋር ንክኪ ያላቸው ልብሶች ናቸው ማለት ነው። እነዚህን ልብሶች ስንጠቀም ከኔጌቲቭ 15 እስከ 0 ዲግሪ ድረስ ከኔጌቲቭ 15 እስከ 0 ድረስ ፐርሰንቴጅ እንጨምራለን ማለት ነው። ያው ከኔጌቲቭ 15 ጨመር ነው ማለት 15 ፐርሰንት ከኖርማል ከሜጀርመንቱ ላይ ቀንስ ነው ማለት ነው። ለምሳሌ ሜጀርመንቱ 80 ቢሆን የ80 ላይ 15 ፐርሰንት ሲቀንስ ለስንት ይሆናል ማለት ነው? ለሴቶች ያወጡ ማሳጃ ስለሆነ ሴቶች ደግሞ የበስት ሰርከምፍራንስ ወይ ደግሞ የጥፍ ዙሪያ የሚባለው ለማግኘት ነው እንትን እያልን ያለ ነው። እንጡት ማሳጅ እየሰራን ስለማል ነው። 85 ከሆነ ወይ ደግሞ ኖርማሊ እነዚህ አሻንጉልቶቹ በ85 ሴንቲሜትር ነው ዙሪያቸው የሚሰራው ማለት ነው። እና አሁን የነሱ እንጡት ማሳጅ መስራት ብንፈልግ ምናደርጋለን? 15 ፐርሰንት ድረስ እንቀንሳለን ማለት ነው። ያ ማለት ስንት ነው? ከ85 ላይ 15 ፐርሰንት ስናነሳለት 73 ይሆናል ማለት ነው። ከዛ ይሄ 73 ከፈለግ ለአራት ከፍለን እንጠቀማለን ለማለት ነው ፓተርን ላይ ስንሰራ እና እንግዲህ ምን ያህል ቀንሳ ማለት ነው። ከ85 ላይ 73 12 ሴንቲሜትር አካባቢ ዲፈረንስ አለው ማለት ነው። እንግዲህ እዚህ 15 ፐርሰንት 12 ሴንቲሜትር አካባቢ ከሰውነት ወይ ደግሞ ከኖርማል ሜጀርመንታችን ላይ ቀነስ ነው ማለት ነው። ያው እስከ ዜሮ ዲግሪ ስለሆነ ደግሞ ኖርማሊ በዜሮ ብንሰራው ደግሞ ያው ኖርማሊ ከ85 ላይ የሚጨመር የሚቀነስ አይኖረውም ማለት ነው። ከዛ በኋላ ኖርማሊ 85 ተጠቅመን ከሰውነታችን ላይ መስራት እንችላለን ማለት ነው። ለምንድን ነው የሚቀነሰው የሚለውን ስናይ አሁን ለምሳሌ ቦዲ ሼፐር ሰውነትን እንዲይዝ ወይ ደግሞ ወደ ውስጥ እንዲደብቅ ተፈልጎ ስለሚሰራ ካለ ላይ ለመቀነስ ስለምጠቀምበት ነው። ሌሎቹም ሰውነታችን ላይ ልጥፍ ሊሉ ለምሳሌ ፓካውትን ካያሉ ሰውነት ላይ ልጥፍ የሚለው እሱ ስትሬቻቢሊቲው ሀይ ስለሆነ የመለጥ አቅም ስላለው ለዛ ተብሎ ነው ማለት ነው። ሌላው ወደ ፈርስት ዲግሪ ስናይ ፈርስት ዲግሪ ላይ ደግሞ ቲሸርት፣ እነዚህ ሱሪ፣ እነዚህ የሚባሉት ፖሎ ሸርቶችን፣ ቱታዎችን ምናምን ያለ ቱታ ሹራቦችንም ሱሪውንም ማለት ነው። እንደዚህ አይነት ነገሮችን ምና ይሆናል ማለት ነው። እነዚያው ምንድን ናቸው? ፈርስት ዲግሪ የሆኑት አሁን ተነገርኳቸው ከዜሮ ዲግሪ ቀጥለው ሊለበሱ የሚችሉ የልብስ አይነቶች ስለሆኑ ማለት ነው። ለእነዚህ ደግሞ ከዜሮ ፐርሰንት እስከ እስከ 8% ድረስ ተጨማሪ ይኖራቸዋል ማለት ነው። ያ ማለት አሁን እንደነገርኳችሁ ነው የምትጠቀሙት። አሁን ለምሳሌ 85 ሲሆን 85 ሲባል እዛ ለ8 ሲካፈል ለመቶ አድርጋችሁ ማግኘት ትችላላችሁ ማለት ነው። ከዛ በኋላ ያው ለአራት አካፍላችሁ መስራት የምትፈልጉት ነገር መስራት ትችላላችሁ ማለት ነው። ከዛ ሰከንድ ላይ ደግሞ ሸሚዝ፣ ሹራብ፣ ጀርሲ ምናምን የመሳሰሉ ነገሮችን እናገኛለን ማለት ነው። ስለዚህ እነሱን ደግሞ ከ8 እስከ 13 ሴንቲሜትር ድረስ እስከ 13 ሶሪ በሴንቲሜትር ሳይሆን በፐርሰንት ነው። ከ8 እስከ 13% ድረስ እንሰጣለን። ያ ማለት 13% ለማግኘት 85 ከሆነ ሜጀርመንታችን 85 ሲባዛ በ13 ሲካፈል ለመቶ አድርገን ማምጣት እንችላለን ማለት ነው። በሰርድ ዲግሪ ላይ የሚገኙ ደግሞ እነዚህ ሁዲ፣ ጃኬት፣ ሰደርያ ምናምኖች ደግሞ ከ10 እስከ 15% ድረስ እነሱ ላይ እንጨምራለን ማለት ነው። ጀስት አሁን ለምሳሌ የሚያበላልጥ ነገር ስላላችሁ በሰከንድ እና በሰርድ ዲግሪ ላይ እሱም በኋላ ምን ሊያበላልጣችሁ እንደሚችል ምን እንደዚህ ነገሮች እንደፈጠረ በሰፊ ነግራችኋለሁ ማለት ነው። ሌላው በፎርዝ ዲግሪ ላይ ደግሞ ኦቨርኮት፣ እነዚህ ካፖርቶች፣
ካባ ምናምን የመሳሰሉ እነዚህ ደግሞ ጀስት በጣም ተጨማሪ የሆኑ ልብሶችን እናያለን ማለት ነው። እነዛ ደግሞ ከ15 እና ከዛ በላይ የሆኑ ኢዞችን እንሰጣለን ማለት ነው፣ ወይ ደግሞ ፐርሰንቶችን አድ እናድርጋለን ማለት ነው ሚጀርመንት ላይ ጀስት። አሁን እነዚህ ክሎዝ ዲግሪዎች የምንጠቀም ማለት ነው። ለምሳሌ አንድ ሰው ወንድ ማለት ነው ፓካውት ቢሰጠው፣ ቲሸርት ቢሰጠው፣ ሸሚዝ ቢሰጠው፣ ሰደርያ ቢሰጠው፣ ኮት ቢሰጠው እና ኦቨር ኮት ተደርጎ ቢሰጠው እና ሁሉንም መልበስ ካለበት ኦርደር አድርጎ ራሱ ማንም ሳይነግሮ ሊለብስ የሚችልበት አለ። ፓካውቱን በጀምሪያ ይለብሳል፣ ከዛ በኋላ ቲሸርት፣ ከዛ ሸሚዝ፣ እዛ ላይ ሰደርያ፣ ኮቱን፣ ከዛ ኦቨር ኮቱን ይለብሳል ማለት ነው። ስለዚህ ግዴታ ሁሉንም መልበስ አንድ ሰው ላይጠበቅበት ይችላል። አሁን ለምሳሌ ቲሸርት ለብሻለሁ፣ ከስር ምንም አላደረኩም፣ ያ የኔ መብት ነው፣ ወይ ደግሞ ጀስት የከስተመሩ ፍላጎት ነው ማለት ነው። ግን ምንድነው አሲም ተደርጎ ይሄ ነገር መሰራት አለበት። ይሄን ነገር ስንሰራ አንድ ነገር ኳቸውም ከዚህ እስከዚህ የሚል ነገር አለው እና መሀል ላይ ለምሳሌ ከዜሮ ዲግሪ ላይ ከ15 እስከ 0% ከኔጌቲቭ 15 እስከ 0% ድረስ የ15 ቁጥሮች ልዩነት አለው። ፈርስት ዲግሪ ላይ ከዜሮ እስከ 8% የ8 ያው ዜሮ ከጨምር የ9 ቁጥሮች ልዩነት አለው። ሰከንድ ዲግሪ ላይ ከ8 እስከ 13 ዲግሪ ድረስ ወይ ደግሞ የ5 ቁጥሮች ልዩነት አለው ማለት ነው። ከሶስት ዲግሪ ላይ ከ10 እስከ 15 የሚሆን የ5 ልዩነት አለ። ፎርዝ ላይ ከ15 በላይ ያልተወሰኑ ቁጥሮች ልዩነት አለው ማለት ነው። አሁን ከነዚህ መሀል በየትኛው መምረጥ አለብን ብለን ስናስብ ሁለት ነገሮችን ከግምት ውስጥ እናስገባለን። ማለት ከተሰጠን ውስጥ ከዚህ እስከዚህ ፐርሰንት ምንሰጥ አሁን የነገርኳችሁ ኖርማል ቤዚክ ስትሰሩ ወይ ደግሞ ከስተመራችሁ ኖርማል ነገር ካዘዛችሁ የምትሰሩት ነገር ነው። እነዚህ በኖርማል ነው የምጠቀሙት እና መጀመሪያ ጨርቅ አይነቱን ቼክ ማድረግ አለባቸው። አሁን ለምሳሌ ስትረቻቢሊቲ ከሌለው ከዜሮ ፐርሰንት በታች እንዴትም አይሰራም። እና እነዚህ ለሚወዱ ነገር አሁን ለምሳሌ ጡስ ማስያዣን ካያችሁ ጎና ጎኑ ላይ ከጀርባ ላይ ምናምን ነገር ላስቲኮች አሉ ማለት ነው። ፓካውት ካያችሁ ጨርቁ በጣም ሰርቻ መልክ ያለ ነው፣ እንደዚህ ብትወጥር ውስጥ የሚወጠር አይነት ነገር ነው። ቦክሰሮች ምናምን ካያቸው በብዛት ደረቅ በሆነ ነገር አይሰራም። እና ቦክሰሮች ለምሳሌ ከዚህ የሚወጡበት መንገድ አለ፣ ሰፋ ባለ መንገድ እናገኛቸው ስለምችል እሱ በምን አይነት መንገድ ሊመጣ እንደሚችል በኋላ እነግራችኋለሁ ማለት ነው። ሌላው ደግሞ ከጨርቁ ስትሬቻቢሊቲ በላይ ደግሞ ምንድነው የጨርቁ ባህሪ፣ ሙቀቱ፣ ሰውነት ያቃጥላል አያቃጥልም፣ ያለው ምቾት ምናምን ነገር ከግምት ውስጥ ይገባል ማለት ነው። ፖሊስተር ነው ኮተን ነው የሚባለው ነገር ከግምት ውስጥ በማስገባት በሰስታችሁ ዲግሪ ውስጥ ሙቪ እያደረጋችሁ በፈለጋችሁ ፐርሰንቴጅ መጠቀም ትችላላችሁ ማለት ነው። ይሄ ጀነራል የወጣ ነገር ነው። አሁን ይሄንን ነገር አሁን የነገርኳችሁ ነገር የሚያፈርሱ ነገሮች አሉ። መጀመሪያው ምንድነው የከስተመር ፍላጎት ነው። ከስተመር ለምሳሌ አሁን ዜሮ ዲግሪ አለ አይደል? አሁን ለምሳሌ ቦክሰር ካያችሁ ሰፋፊ ቦክሰሮች አሉ በብዛት ገበያ ላይ ያሉ። ጀስት ጥብቅ የሚል ካልፈለገ መብቱ ነው። ስለዚህ አርፍ ተደርጎ እናንተ የምትሰሩ ከሆነ እና የምታመርቱ ከሆነ ከስተመሩ ፕላስ ሳይዝ ከፈለገ መስራት ግዴታችሁ ነው ማለት ነው። ስለዚህ ከስተመር የልንዛለሆኑት ወይም ደግሞ ጀነራል የተሰጠውን የይዛለሆኑት ሊያፈርስባችሁ ይችላል። ሁለተኛው ምንድነው ዲዛይን ነው። ዲዛይን ማለት እንዴት ነው? አንዳንዴ ልክ እንደ ዲዛይን ቲሸርት ነው። ለምሳሌ ሰፋፊ አሜሪካን እነዚህ ብላክ አሜሪካኖች የሚያደርጉት በጣም ሰፋፊ ቲሸርቶች አሉ። ስለዚህ እነሱ አሁን የእነሱ ፍላጎት ነው። ከዛ ዲዛይኑ ለዛ ተብሎ ነው የሚሰራው እና ልክ እንደዛ ይሰፋል። ሌላው ደግሞ እነዚህ ምንድነው የተፈለገበት ፐርፐዝ አለ አይደለ? ለምን ዓላማ የተፈለገው ምናምን። አሁን ለምሳሌ ለሰላማዊ ሰልፍ የሚሰሩ ቲሸርቶች ከሰውነት ሰፋ ሰፋ ያሉ ናቸው። ምክንያቱም ተለክተው የሚመጡ ሳይሆን ከተሰሩ በኋላ ለሰዎች የሚታደሉ የሚበተኑ ስለሆኑ ምን አይነት ሰው ሊያደርጋቸው እንደሚችል አይታወቅም። በቃ ስለዚህ ሰፋ ይደረጋል። ከፈለገ ስጠንቦ ከፈለገ እንደፈለገ ይልበሰው ደስ ከኛ ብቻ የሆነ ሳይሰተን ይሰራና ይወጣል ማለት ነው። ከዛ ሲቀጥል በሶስተኛ ደረጃ ደግሞ የሰውየው ሰውነት ወይ ደግሞ ውፍረቱ፣ ቅጥነቱ ምናምን ማተር ያደርገዋል። ይህ ነገር ለምሳሌ ቲሸርት በጣም ሎፍራም ሰው ሲሆን ከነዚህ ዲግሪ ወተን እስከ 10-15% ድረስ ተጨማሪ ልንሰራ እንችላለን። ቦርጫም ሰው ሲሆን ለምሳሌ በነገራችን ላይ እነዚህ ዲግሪ የሚሰጡት ወይ ደግሞ የሚጨመሩት ምን ላይ ነው ብላችሁ ከጠየቃችሁ የሰውየው ከፍተኛ አሁን ለምሳሌ ቲሸርት ስንሰራ ደረቱ ሰፋ ያለ ሰው ከሆነ የደረቱ ዙሪያው ነው ከወሰድ ነው በኋላ ደረቱ ላይ 15% ሆኑ ብቻ ምንም መጨመር ያለብንን ያህል ልክ እንደዚህ የልብሱ ሁኔታ ለምሳሌ ቲሸርት ከሆነ ከ0-8% ድረስ እንጨምራለን ማለት ነው። ግን በተቃራኒ ቦርጩ ሰፊ ከሆነ የወገቡን ስፋት ቦርጩን ጨምሮ ማለት ነው ያለውን ከለካም በኋላ ነው ለሱ ፐርሰንቴጅ ጨምረን የምንሰራው ማለት ነው። ካልፈለገ ያው ትቀይራላችሁ ብያቸዋለሁ። ለቀጭን ሰው እና ለወፍራም ሰው እኩል አይሰጥም። ወፍራም ሰው በወፈረ ቁጥር
መስጠት ያለብንትን እየጨመረ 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 ይመጣበት ሁኔታ ይኖራል ማለት ነው። ሌላው ቀጭን ሰው ላይ ቀጥነቱ ጎልቶ እንዳይወጣ የምንጠቀማቸው የአሰራር ሜትዶች ሊኖሩ ይችላሉ። ጨርቅ አቆራረጥ ላይ ደግሞ ሌላ ማሳያችሁ ቴክኒክ ይኖራል። ዛሬ ግን ይዛለው ምስለ የምንሰጣችሁ ስፋቶች አሉ ማለት ነው። ሌላው ያው እነዚህ ሶስት ነገሮችን ከግምት ውስጥ ታስገባላችሁ። አሁን የነገርኳችሁን ክሎዝ ዲግሪዎችን ከግምት ውስጥ ማስገባት ይጠበቅባችኋል። ጀስት ሰፋ ያሉ ነገሮችን ደግሞ የተለያዩ ቦታ ብትሄዱ ታገኛላችሁ ማለት ነው። በተለያዩ ጊዜ የወጡ ጥናቶች አሉ ስለ እንደዚህ አይነት ነገር ኢዛሎንስ ምን አይነት መደረግ አለበት ምናምን የሚሉ የተለያዩ ጥናቶች አሉ ማለት ነው። እነሱም ቼክ ብታደርጓቸው እመክራችኋለሁ። ጀስት ዋናው ሀሳብ የኢዛሎንስ ነው። በቃ ልብስ ሲሰጣችሁ ትእዛዝ ሲመጣ እናንተ ጋር ምን አይነት ትእዛዝ ነው ምናምን። አሁን ለምሳሌ ላይ ልብስ በብዛት በፖሎ ሸርት ይሰራል። ፈርስት ዲግሪ እንደሆነ ጀስት አውርተንበታል ማለት ነው። ስለዚህ ምን ያህል ፐርሰንት መጨመር አለባችሁ የሚለውን ነግሬያችኋለሁ። ከዜሮ እስከ 8% ድረስ ጨምራላችሁ። ለምሳሌ ሰውየው 80 ሲሆን 80 ሲባዛ በ8 ሲካፈል ለመቶ አድርጋችሁ የሚመጣላችሁ ቁጥር አለ። እሱን ሲደመር ከ80 ጋር ትደምሩት እና ከዛ ለአራት ማካፈል ሲኖረባችሁ፣ ምክንያቱም ጀስት ለአራት አካፍላችሁ ስለምጠቀም ለአራት አካፍላችሁ መጠቀም ትችላላችሁ ማለት ነው። ሌላም ነገር ቢሆን እንደዚህ አድርጋችሁ ትጠቀማላችሁ ማለት ነው። አንዳንድ ባህላዊ ላይ በተለምዶ የምንጠቀማቸው ነገሮች አሉ እና እነሱ ሞደርን እናደርጋቸው የተሻለ ነገር ወይም የተሻለ ውጤት እናገኝ እንችላለን ማለት ነው። እሱ ከግምት ውስጥ አስገቡ። ለዛሬ ነበረን ፕሮግራም ይሄንን ይመስላል። በቀጣይ አሪፍ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ያው ቪዲዮ አሁን ባለበት ሰዓት ማለትም ይህ ቪዲዮ በለቀቁበት ሰዓት ብዙ የሚባል እይታ የለውም። ከዚህ በፊትም የተለቀቁት ቪዲዮዎች ምናልባት ፍላጎታችሁን ያላሟላ ከሆነ ኮሜንት ላይ የሆነ ነገር አስተያየታችሁ ብጽፉልኝ ወይ እንዴት እንዲሰራ እንደምፈልግ ብጽፉልኝ ደስ ይለኛል። ለዛሬ ፕሮግራም ይህን ምስላል። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ሙያው ላይ ያላችሁ ሰዎች ሀሳባችሁን፣ አስተያየታችሁን እንዲሁም እውቀታችሁ ሼር ብታደረጉ ምናልባት ሳስረዳ ሳሳውጥኩት ወይ ደግሞ ከእናንተ ጋር የሚመሳሰል ነገር ካለ ይሄ እኮ እንደዚህ ነው ምናምን ብላችሁ ብታወሩ ደስ ይለኛል። አመሰግናለሁ። ቻው።